ሰላም ጤና ይስጥልኝ። ይህ ሪፖርተር ቴሌቪዥን ነው። ዜናውን ማቀርብላችሁ ረዴት ጌታቸው ነኝ። የኢትዮጵያ ኤሌክትሪክ ኃይል አቅም ያላቸው የአገር ውስጥና የውጭ ኩባንያዎችን የሃይድሮ ኤሌክትሪክ ማመንጫ ጣቢያ ባለቤት የሚያደርጉ 1980 ሜጋዋት የማመንጨት አቅም ያላቸው ሁለት ፕሮጀክቶች ለጨረታ ማውጣቱ ሰሞኑን ይፋ ሆኗል። የኢትዮጵያ ኤሌክትሪክ ኃይል በድምሩ 3977 ሜጋዋት የኤሌክትሪክ ኃይል ማመንጨት የሚያስችሉ የተለያዩ ፕሮጀክቶችን ጨረታ በማውጣት በግምገማ ሂደት ውስጥ እንደሚገኝም ከተቋሙ ድረገጽ ለማወቅ ተችሏል። የኢትዮጵያ ኤሌክትሪክ ኃይል ኮርፖሬሽን በኢትዮጵያ ብቸኛው የኤሌክትሪክ ኃይል ገንቢ፣ አመንጪ፣ አስተላላፊና በሽያጭ ለህብረተሰቡ አቅራቢ ሆኖ ከምስረታው እስከ ቅርብ ጊዜ ድረስ የቆየ መሆኑ ይታወቃል። ኮርፖሬሽኑ ለሁለት ከተከፈለ በኋላ የኢትዮጵያ ኤሌክትሪክ ኃይል ከሽያጭ በስተቀር አመንጪና አስተላላፊ ሆኗል። በ2005 ዓ.ም በወጣው የኢትዮጵያ ኤነርጂ ባለስልጣን አዋጅ ላይ የግል ባለሀብቶች በግዙፍ የኃይል ማመንጨት ስራ እንዲሰማሩና ኃይል ለመንግስት ብቻ እንዲሸጡ የሚያስችል ድንጋጌ ተካቷል። ይህንን መሰረት በማድረግ የኢትዮጵያ ኤሌክትሪክ ኃይል ከአዲስ አበባ 750 ኪሎ ሜትር ርቀት ላይ በሚገኘው የጋምቤላ ብሔራዊ ክልል ውስጥ የሚገኘውን ታምስ ወንዝ ለማልማት የቀረጸውን 1700 ሜጋዋት የማመንጨት አቅም የሚኖረውን የታምስ ሃይድሮ ኤሌክትሪክ ኃይል ፕሮጀክት አቅም ያላቸው የግል ባለሀብቶች እንዲያለሙት ግልጽ ጨረታ አውጥቷል። ሌላው ጨረታ የጨምጋ ሂዳ ሃይድሮ ኤሌክትሪክ ኃይል ማመንጫ ነው ተብሏል። በዚህ ግልጽ ጨረታ መሳተፍ የሚፈልጉ የገንዘብ አቅም እንዲሁም በኃይል ማመንጨት ልምድ ያላቸው ኩባንያዎች ፍላጎታቸውን እንደ ኤሮፓያን አቆጣጠር እስካለፈው ጁላይ 1 ቀን 2016 እንዲያቀርቡ ጠይቀዋል። ተቋሙ ያቀረበው የፍላጎት ማሳወቂያ ሲሆን ፍላጎታቸውን ከገለጹ ኩባንያዎች መካከል አንዱን ለመምረጥ የኢትዮጵያ ኤሌክትሪክ ኃይል ውስን ጨረታ ውስጥ ይገባል ተብሎ ይጠበቃል። ዘገባው የዮሐንስ አንበርብር ነው። የኢትዮጵያ ብሔራዊ ባንክ በኢትዮጵያ በፋይናንስ ኢንዱስትሪ ዘርፍ ውስጥ የሚንቀሳቀሱ ባንኮች ከደንበኞቻቸው ለሚያሰባስቡት ተቀማጭ ገንዘብ ዋስትና ለመስጠት ያስችላል የተባለ ግዙፍ የኢንሹራንስ ፈንድ ኩባንያ እንደሚያቋቁም ምንጮች አስታወቁ። በአገሪቱ በፋይናንስ ኢንዱስትሪ ውስጥ ግዙፍ ኩባንያ ሆኖ ይወጣል ተብሎ የሚጠበቀውን ይህን ተቋም ለመመስረት የኢትዮጵያ ብሔራዊ ባንክ የኩባንያውን መመስረቻ ረቂቅ ባለፈው ሳምንት ይፋ አድርጓል። የኩባንያውን ይዘትና ዝርዝር ጉዳዮችን የያዘው ረቂቅ ባንኮች አስተያየት እንዲሰጡበት የተላከላቸው መሆኑን ለማወቅ ተችሏል። እንደ ምንጮች ገለጻ ኩባንያው የሚመሰረትበት ዋነኛ ዓላማ ለባንኮች ተቀማጭ ገንዘብ ዋስትና ለመስጠትና አስቀማጮችን በባንክ በሚያስቀምጡበት ገንዘብ እምነታቸው የበለጠ የጠነከረ እንዲሆን ማስቻል ነው። የሚመሰረተው ኩባንያው መንግስታዊ ተቋም ይሆናል ተብሏል። የኩባንያው ዋነኛ ስራም ለተቀማጭ ገንዘቡ ዋስትና ይሆናል የተባለውን ፈንድ በየዓመቱ ባንኮቹ ከሚሰበስቡት ተቀማጭ ገንዘብ 0.18 በመቶ በማስላት እንዲያስገቡ ማድረግ ነው። ከተቀማጭ ገንዘቡ 0.18 በመቶ ተሰልቶ ለአዲሱ ኩባንያ ገቢ የሚደረገው ገንዘብም እንደ አረቦን ይታያል። ባንኮች የሚያስቀምጡትም ገንዘብ የህዝብ በመሆኑ በአንድ አጋጣሚ ባንኮች ቢከስሩ ወይም ተቀማጭ ገንዘቡን አደጋ ላይ ሊጥል የሚችል ክስተት ቢፈጠር አዲሱ ኩባንያ ከሚሰበስበው ፈንድ ላይ ባንኮች ተበድረው እንዲጠቀሙ የሚያስችል መሆኑን ምንጮችን ጠቅሶ ዳይታይ ዘግቧል። በ40/60 ቤቶች ፕሮግራም 164,000 ነዋሪዎች ተመዝግበው እየተጠባበቁ ቢሆንም ባለፉት 4 ዓመታት አንድም ቤት ለተጠቃሚዎች አለመተላለፉ ቅሬታ እንደፈጠረባቸው ነዋሪዎች አመልክተዋል። የአዲስ አበባ ከተማ አስተዳደር በ40/60 ቤቶች ፕሮግራም እየገነባቸው ያሉትን ቤቶች በተለያዩ ጊዜያት ለተጠቃሚ እንደሚያስተላልፍ ቢገልጽም እስካሁን አንድም ቤት ለተጠቃሚዎች አለመተላለፉ አግባብ አለመሆኑን እድሉን የሚጠባበቁ ነዋሪዎች ገልጸዋል። ሐምሌ 4 ቀን 2008 ዓ.ም የአዲስ አበባ ከተማ አስተዳደር ቁጠባ ቤቶች ልማት ኢንተርፕራይዝ ከኮንትራክተሮች ጋር ባካሄደው ግምገማዊ ስልጠና በሰንጋ ተራና በክራውን ሳይቶች የተገነቡ 1292 ቤቶች በአማካይ 96.12 በመቶ ቢጠናቀቁም ለቆጣቢዎች የሚተላለፉበት ቀን በይፋ አለመገለጹ እንዳሳሰባቸው ነዋሪዎች ጨምረው ገልጸዋል። የአዲስ አበባ ከተማ አስተዳደር ይፋ ካደረጋቸው 4 የመኖሪያ ቤት ፕሮግራሞች አንዱ የሆነውን የ40/60 ፕሮግራም ተግባራዊ እንዲያደርግ የቁጠባ ቤቶች ልማት ኢንተርፕራይዝ ተቋቁሟል።
በዚህ መሰረት ኢንተርፕራይዙ እስካሁን ድረስ በ13 ሳይቶች 38790 ቤቶችን በመገንባት ላይ ሲገኝ ኢንተርፕራይዙ ከሚገነባቸው ቤቶች የውስጥ ዲዛይን ለውጥ በማድረግ እየተገነቡ ያሉትን ቤቶች ቁጥር 39229 ማድረሱን አስታውቋል። የእድሉ ተጠባባቂዎችን ስጋት አስመልክቶ የአዲስ አበባ ከተማ ቁጠባ ቤቶች ልማት ኢንተርፕራይዝ ዋና ስራ አስኪያጅ አቶ ኃይሉ ቀና እንደገለጹት ለማንም የተላለፈ ቤት አለመኖሩንና ቤቶች የሚተላለፉት በስርዓት መሆኑን ገልጸዋል። አቶ ኃይሉ ተመዝጋቢዎች ስጋት ሊገባቸው እንደማይገባ ተናግረው ኢንተርፕራይዙ ቤቶች የሚተላለፉበት ዋጋ ለመከለስ ኮሚቴ አዋቅሮ ሲያጠና መቆየቱንና ጥናቱን የበላይ አካል ከተመለከተው በኋላ ይፋ እንደሚደረግም አመልክተዋል። የህዝብ ተወካዮች ምክር ቤት አባላት ይገነባል የተባለው አዲሱ የህዝብ ተወካዮች ምክር ቤት ህንጻ ለምን እንደዘገየና በምን ደረጃ ላይ እንደሚገኝ የምክር ቤቱ አባላት ሰሞኑን ጥያቄ አቀረቡ። የምክር ቤቱን የስራ አፈጻጸም ሪፖርት ባለፈው ሳምንት አፈ ጉባኤ አቶ አባዱላ ገመዳ ባቀረቡበት ወቅት ስለ አዲሱ ህንጻ ግንባታ ያሉት ነገር ስላልነበረ በርከት ያሉ ጥያቄዎች ከምክር ቤቱ አባላት ቀርቦላቸዋል። የምክር ቤቱ አባላት በቢሮ ደረጃ በቂ ቢሮዎችን በተለይም ንዑሳን ኮሚቴዎች መሰብሰቢያ አዳራሽ ማግኘት አለመቻላቸውን በመግለጽ ችግሩን ይፈታል የተባለው የአዲስ ህንጻ ግንባታ ምን ደረጃ ላይ እንደደረሰ አፈ ጉባኤው ማብራሪያ እንዲሰጡም ጥያቄ አቅርበውላቸዋል። የግንባታ በጀቱም ግዙፍ በመሆኑ መንግስትም በዚያ ደረጃ ማሰብና መዘጋጀት እንዳለበት አፈ ጉባኤው ገልጸው ዲዛይኑን ያሸነፉ አንድ የውጭና አንድ የአገር ውስጥ ኩባንያዎች በጥምረት መሆኑንና ኩባንያዎቹ የሌሎች ሀገሮችን አራት ፓርላማዎች ለመመልከት ወደ አውሮፓ ተጉዘው እንደነበር አስረድተዋል። አቶ አባዱላ የአዲሱ ፓርላማ ህንጻ ግንባታ እስከ መጪው ጥቅምት ወር ድረስ ይጀመራል ብለው እንደሚያምኑ መግለጻቸውንም ዮሐንስ አንበርበር ዘግቧል። አፈ ጉባኤው በስራ ላይ የሚገኘው ህንጻ በአሁኑ ወቅት 83ኛ ዓመቱ ላይ እንደሚገኝ እንዲሁም ይህ ህንጻ በአፍሪካ የመጀመሪያው ፓርላማ መሆኑን በመጥቀስ ወደፊት በሙዚየምነት እንዲያገለግል እንደሚደረግ ገልጸዋል። በመንግስት የጸጥታ ኃይሎችና በነዋሪዎች መካከል ሐምሌ 5 ቀን 2008 ዓ.ም በጎንደር ከተማ በተከሰተ ግጭት 6 ሰዎች ሲሞቱ በንብረት ላይ ጉዳት መድረሱን ሪፖርተር ያነጋገራቸው ምንጮች አስታወቁ። ሪፖርተር ያነጋገራቸው የከተማዋ ነዋሪዎች ግጭቱ የተነሳው ከወልቃይት ጠገዴ የማንነት ጥያቄ ጋር በተያያዘ የሚፈለግን አንድ ግለሰብ የመንግስት የጸጥታ ኃይሎች ሐምሌ 5 ቀን 2008 ዓ.ም ንጋት ላይ ለመያዝ ሲሞክሩ ነው ተብሏል። ቀበሌ 18 ልዩ ቦታው ደሳለኝ ትምህርት ቤት አካባቢ የሚገኙ ነዋሪዎች ይህንኑ በመቃወማቸው በተፈጠረ ግጭት ከሁለቱም ወገኖች 6 ሰዎች መሞታቸውን ምንጮች ገልጸዋል። የሟቾች ቁጥር ከዚህ ሊበልጥ እንደሚችልም ተጠቁሟል። የፌዴራልና የአርብቶ አደሮች ጉዳዮች ሚኒስቴር የህዝብ ግንኙነት ኃላፊ አቶ አበበ ወርቄ ከመንግስት የጸጥታ ኃይሎች ጋር ግጭት የፈጠረው ቡድን ማንነት፣ መነሻው፣ ምክንያትና የደረሰው ጉዳት መጠን በፌዴራል ፖሊስ ገና በመጣራት ላይ እንዳለ ለሪፖርተር ገልጸዋል። ባለኝ መረጃ የሰው ህይወት አልጠፋም ብለዋል። የክልሉ መንግስት ኃላፊዎች በጉዳዩ ላይ ማብራሪያ እንዲሰጡ ሪፖርተር ያደረገው ተደጋጋሚ ሙከራ ያልተሳካ ሲሆን መረጃው ገና እየተጠናቀረ ነው የሚል ምላሽ መሰጠቱንም ሰለሞን ጎሹ ዘግቧል። በአቃቂ ቃሊቲ ክፍለ ከተማ ልዩ ስሙ ገላን ኮንዶሚኒየም ተብሎ በሚጠራው አካባቢ ለአካለ መጠን ያልደረሰች ህፃን ተማሪ ለመጥለፍ የሞከሩ 2 ወጣቶች እያንዳንዳቸው በ10 ዓመት ጽኑ እስራት እንዲቀጡ ተፈርዶባቸዋል። ፍርደኞቹ ድጉማ ኤዴቻ እና ደምስ አያኖ ህፃን ተማሪ ዘውድነሽ አታክልቲን ለመጥለፍ በማሰብና በመዘጋጀት መጋቢት 26 ቀን 2008 ዓ.ም ከቀኑ 9 ሰዓት ላይ ሙከራው መፈጸማቸውን የፌዴራል የመጀመሪያ ደረጃ ፍርድ ቤት አቃቂ ቃሊቲ ምድብ ችሎት የሰጠው ፍርድ ይገልጻል። ፍርደኞቹ የወንጀል ህግ አንቀጽ 32(1) እና 589(1) ስር የተደነገገውን በመተላለፍ ህፃኗን በሰሌዳ ቁጥር ኦሮ 3 36728 ቢኒባስ ታክሲ ውስጥ አፍነው በማስገባት ይዘዋት ሊሰወሩ ሲሉ አብረዋት የነበሩ ተማሪዎች በመጮህና ድንጋይ በመወርወር ሲከተሉ የአካባቢው ሰው መንገዱን በድንጋይ በመዝጋት ሊያስጥሏት መቻላቸውን ፍርዱ ያስረዳል። የፌዴራል አቃቤ ህግ ክስ መስርቶና 10 የሰው ምስክሮችን አቅርቦ ካሰማ በኋላ ፍርድ ቤቱ ጥፋተኛ በማለት የቅጣት ፍርዱን ሰጥቷል። 3ኛ ተከሳሽ የታክሲው ሾፌር ድርጊቱን ሊፈጽም የቻለው ተገዶ መሆኑን በማስረዳቱ በወንጀለኛ መቅጫ ስነ ስርዓት ቁጥር 149(2) መሰረት በነጻ መሰናበቱ የፍርድ ቤቱን ውሳኔ ጠቅሶ ታምሩ ጽጌ ዘግቧል።
ዜናው በዚያ በቃ። ተጨማሪና ዝርዝር ዘገባዎቻችንን በድረገጻችን ላይ ኢትዮጵያን ሪፖርተር ዶት ኮም በማለት ማግኘት ይችላሉ። ጤና ይስጥልኝ።